የደቡብ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ አብዱል ከሪም ሼህ በድሪን የነብዩ መሐመድ የመውሊድ በዓልን አስመልክተው ባስተላለፉት መልእክት የውስጥና የውጭ ጠላቶች ሀገሪቱ ትበተናለች በማለት እያሟት ባለበት ህዝቡ በነቂስ በመውጣት ሰላማዊ ምርጫ አካሂዶ በሀገሪቱ መንግስት የተመሰረተበት ወቅት በመሆኑ የዘንድሮ የመውሊድ በዓል ልዩ ያደርገዋል ብለዋል። ለዚህም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና አዲስ ለመሰረቱት መንግስታቸው መልካም የስራ ጊዜ እንዲሆንላቸው ፕሬዝዳንቱ ተመኝተዋል። ህዝበ ሙስሊሙ በዓሉን ሲያከብር ከወትሮ በተለየ መልኩ የመረዳዳትና የመደጋገፍ በጎ እሴቶችን በማጎልበት በሀገሪቱ ያለውን ችግር ባገናዘበ መልኩ ሊሆን እንደሚገባ በማስገንዘብ በተለይም በሀገሪቱ የተጀመረው የሰላም የልማትና የአንድነት ጉዞ እውን እንዲሆን ህብረተሰቡ ከመንግስት ጎን በመሆን አስፈላጊውን ድጋፍ እንዲያደርግም ሼህ አብዱል ከሪም ጥሪ አቅርበዋል። መውሊዱን ስናከብረው እንደተለመደው ብቻ ሳይሆን ከጎረቤት ጀምሮ እስከ ሀገራችን ዳር ድንበር ያለውን ችግር ባገናዘበ መልኩ ሊሆን ይገባል። ገንዘብ ያለው በገንዘቡ፣ ጉልበት ያለው በጉልበቱ፣ እውቀት ያለው በእውቀቱ፣ ትልቁና ዋናው በዱዓ ከምንጊዜውም በላይ ከመንግስት ጎን በመሆን ለሀገራችን ሰላም፣ ልማት፣ አንድነት የተጀመረውን የታሰበውን እውን ለማድረግ ከምንም ጊዜ በላይ ቆርጠን መነሳትና መስራት ይኖርብናል። ለሀገር ሌት ከቀን እየተዋደቀ ለሚገኘው ለጀግናው የሀገር መከላከያ ሰራዊትም ሁሉም ሊደግፍ እንደሚገባ ጠቁመው ህዝበ ሙስሊሙ በተለይም በዓሉን ሲያከብር የህክምና ባለሙያዎች የሚሰጡትን ምክረ ሀሳብ በመቀበል ራሱን ከኮሮና ወረርሽኝ ሊከላከል እንደሚገባ ነው መግለጫቸው ያመላከተው። ፕሬዝዳንቱም በመጨረሻም በዓሉን ስናከብር በተለያዩ ምክንያቶች ከቀያቸው የተፈናቀሉ ዜጎችም መልሶ ለማቋቋም በሚደረገው ጥረት ሁሉም ሊሳተፍ እንደሚገባ በማንሳት በዓሉ የሰላም የልማት የፍቅርና የአንድነት እንዲሆን መልካም ምኞታቸውን አስተላልፈዋል። በዓሉን ስናከብረው በየቦታው ከሰፈር ቀያቸው የተፈናቀሉ ወገኖቻችንን መልሶ ለማቋቋም በሚደረገው ርብርብ ሁላችንም ልንሳተፍ ይገባል። በተረፈ መውሊዱ የሰላም፣ የልማት፣ የፍቅር፣ የአንድነት፣ የአብሮነት እንዲሆን የሁልጊዜ ምኞታችን ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንኳን ለ1496ኛው የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወሊ በዓል በሰላም አደረሰን አደረሳችሁ። አልሐምዱሊላህ።